ድንግል ማርያም ከቤታቸው የሌላቸው ሰዎች ድርቅ የመታቸው ሰዎች ናቸው። ምክንያቱም ዝናቡ ያለህ እሷ ላይ ነዋ። በእሷ ጀልባ ታዝሎ ነዋ ወደ ግብፅ የወረደው። ቤተልሔም ብትሄድ ታቅፈው ታገኘዋለህ። ግብፅ ብትወርድ አዝላው ታገኘዋለህ። ወደ ኢያሪቆ ብትሄድ አብራው በስብከት ስትመላለስ ታገኛታለህ። ሰርግ ቢጠራ ምሕረት ስትለምነው ታገኛታለህ። ከመስቀሉ ስር ብትሄድ ከእግሩ ስር ታገኘዋለህ። እመቤታችን የሌለችበት ቦታ የለም። ድንግል ማርያም ከእግዚአብሔር ለይቶ አይታይም። ስለዚህ ዓለም እግዚአብሔርን ያገኘው ከድንግል ማርያም እቅፍ ነው። በሉ ሁላችሁም ዓለም በሉ። እግዚአብሔርን ያገኘው ከማን እቅፍ ነው? ስለዚህ ቅዱስ ዳዊት እንዲህ ይላቸዋል፣ እኒህ ሞኞች እኔ እግዚአብሔርን ከድንግል ማርያም አገኘሁት ብላቸው ይህን ትተው አውደ ያውሩ ረስያን። እነዚህ ዝንጎች ወዲያ ወዲያ ይሮጣሉ ዙሪያውን አለ። እኔ እግዚአብሔር እዚህ ነው እያልኳቸው አውደ ያውሩ ረስያን። ዝንጎች፣ ሰነፎች፣ ልብ የለሾች ወዛልወ ልብ ኢይሌብዎ ለዝንቱ አይምሮ የሌለው ልብ የለሽ መናፍቅ ክርስቶስ ከድንግል ማርያም እቅፍ ላይ እንዳለ አያውቀው አያስተውለው። ሰብአ ሰገል እኮ አንተ 2 ዓመት ደክሞ መጥተው እኮ ያገኙት ከድንግል ማርያም ነው። ድንግል ማርያም ክርስቶስን ትጋርዳለች ይላል። ትገልጣለች እንጂ እንዴት ነው የምትጋርደው? ታቅፋ እያሳየቻቸው አይደለም እንዴ? ገቡ እኮ ገብተው ሲገቡ እኮ አገኙት ማለት ነው። በእናቱ ስግደት አቀረቡለት። እናቱ እንደታቀፈች ነው ስግደት ያቀረቡ። ያን ጊዜ የቅዱስ ዳዊት ትንቢት ተፈጸመ። ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም ስማ እግዚኦ ጸሎተ ኩሉ ዘሥጋ ዘመጽሐቤከ ወኃጢአተ ንስሐ አንተ ትሠሪ ለነ። ስለዚህ የዛ ጊዜ ምን እንላታለን? ማርያም ማለት ምሳሌ ወምስጋድ ወምስትስራይ ኃጢአት። ማርያም ማለት ስሬት የሚገኝባት የታቦቱ የስሬት መክደኛ አካላዊ ቃል በልቡናዋ የተጻፈባት እግዚአብሔር የተገኘባት ሰላምን ያወረደች እግዚአብሔርና ፍጥረት የተገናኙባት እመቤታችን ናትና የጠፋው ሰው እግዚአብሔር ማግኘት የሚፈልሰው ወደ ድንግል ማርያም ይምጣ። እግዚአብሔርን ያገኘንባት እውነተኛይቱ መቅደስ ለድንግል ማርያም ክብር ምስጋና ይግባል። አሁን እዚህ ላይ ተፈጸመ ተስፋ አበው በማርያም ድንግል። አሁን እዚህ ላይ እናርፋለን ማለት ነው። በሉ ተፈጸመ በሉ። ተስፋ አበው በማርያም ድንግል። የአባቶቻችን ተስፋ ከማን ተወለደ? ከድንግል ማርያም ሲወለድ ዳዊት አገኘዋለሁ አለ። እንዲሁም ቅዱስ ዳዊት መጽሐፍ ቅዱስ ላይ እኮ እግዚአብሔርን ፈለጉ እንጂ ማርያም ፈለጉ አይልም። አይደለም እንደዚህ ነው የሚለው። ወማይደሮ ለአምላከ ያዕቆብ ነው መስማት ነው። የያዕቆብን ማደሪያ ፍለጋ ነው ያለ ቅዱስ ዳዊት። የያዕቆብ አምላክ ማደሪያ ማናት? ድንግል ማርያም ናት። ዳዊት የፈለገ የያዕቆብን አምላክ ብቻ ሳይሆን የያዕቆብን አምላክ ማደሪያ ጭምር ነው። እግዚአብሔርን ብቻ ሳይሆን ድንግል ማርያምንም ፈልጓታል። ፈልጎ ስላገኛት ነው ተንስ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። አንተም ተነስ ተሰቅለህ አትቅር፣ እናትም ደግሞ ኋላ ትነሳ ላይ ተነስታለች እመቤታችን። አሁን ደግሞ አንድ ይቀረናል ማለት የዳዊት ጥያቄ ተመለሰ። ቅድም ምስባክ ላይ እንግዲህ አለ ወረከብና ውስተ መገዳም በጫካ በቤተልሔም ተወልዶ ጫካ ድንቁርናው የአይሁድ ፍሬ የሌለበት ጫካ በዚያ ተወልዶ አገኘ ነው። ስላገኘ ነው እንከሰን በው ውስጥ አብያት ይሁን እግዚአብሔር አግኝተ ነው የለ እንግዲህ ማንገባለን ገብተንሳ ወንሰግድ ውስተ መቃን ሀበቆ መግብረ እግዚእነ። ስለዚህ ጌታችን ኢየሱስ ክርስቶስ በገባበት ማኅፀን ወደ እመቤታችን ሄደን እንሰግዳለን። ስገዱ እንጂ እንደ ፖሉ ዝም ብላችሁ ቁማችሁ። አዎ ለእግዚአብሔር እኮ ነው የምንሰግደው።